በጣም ጥሩ አመሰግናለሁ። በቅድሚያ ለጎንደር ከተማ ሕዝብ የክርስትና እምነት ተከታይ ለሆነው ሕዝባችን እንኳን ለገና በዓል አደረሳችሁ። በተጨማሪም እንኳን ለጥምቀት ዋዜማ በዓል አደረሳችሁ ማለት እፈልጋለሁ። ያው እንግዲህ እንደሚታወቀው በከተማችን ጎንደር በየዓመቱ በድምቀት የሚከበረው የጥምቀት በዓል ፍጹም ሰላማዊ ሆኖ እንዲጠናቀቅ ለማስቻል ከምን ጊዜውም በላይ የጸጥታ መዋቅራችን በርካታ የቅድመ ዝግጅት ስራዎችን ለማከናወን ከፍተኛ ጥረት አድርጓል። ከእነዚህ ውስጥ የመጀመሪያው ጉዳይ ተግባሩን በበላይነት የሚመራ የጋራ የሰላምና የጸጥታ እና የደህንነት የጋራ ግብረ ኃይል የማቋቋም ተግባር ነው የነበረው። በዚህ መሰረት ሁሉንም የጸጥታ ተቋሞች ያማከለ የጋራ ግብረ ኃይል ተቋቁሞ ወደ ተግባር ተገብቷል። በዚህ መሰረት በዓላት ፍጹም ሰላማዊ በሆነ መንገድ እንዲከናወኑ ለማስቻል የተደራጀና የተተነተነ እቅድ ተዘጋጅቶ በዚህ እቅድ ላይ የሚመለከታቸው የመንግስት ተቋማት አመራሮች፣ የሚመለከታቸው የሃይማኖት መሪዎች አመራሮች፣ የሀገር ሽማግሌዎች፣ ወጣቶች እና በበዓላት ወቅት አስፈላጊውን የጸጥታ ስራ ለመስራት ከጸጥታ ኃይሉ ጎን ነው ተሰልፈው ጉልህ ድርሻ የሚወጡ ልዩ ልዩ አደረጃጀቶች በዚህ እቅድ ኦሪንቴሽን እንዲሳተፉ የተደረገበት ሁኔታ ነው የነበረው። በተጨማሪም በንግዱ ማህበረሰብ ውስጥ የተሳተፉ የተካተቱ አካላት እንዲሁም ደግሞ ባለሀብቶች ያሉበት፣ ሴቶች የተሳተፉበት የጋራ ውይይት ነው የተካሄደው። ይህ ውይይት ከከተማ አስተዳደር እስከ ቀበሌ ድረስ በየደረጃው ህዝብ እንዲወያይባቸው፣ የጸጥታ መዋቅራችን እንዲወያይባቸው፣ የመንግስት መዋቅሩ እንዲወያይባቸው ተደርጎ በአጠቃላይ የጋራ መግባባት ፈጥረን ነው እነዚህ በተለይ የልደት በዓልና የጥምቀት በዓል ፍጹም ሰላማዊ ሆነው እንዲከበሩ የቅድመ ዝግጅት ስራችን ማከናወን የቻል ነው ማለት ነው። ስለዚህ በአጠቃላይ ተወስዶ ስታይ የቅድመ ዝግጅት ስራችን ከጸጥታ ተቋማችን አኳያ በተሻለ ሁኔታና በተሟላ መንገድ አስፈላጊውን ቅድመ ዝግጅት አጠናቀን ወደ ተግባር ገብተን የጸጥታ ስራዎችን እየሰራን ያለንበት ሁኔታ ነው ያለው ማለት ነው። በጣም ጥሩ። እንግዲህ በዚህ በማስፈጸሚያ እቅዳችን የተቋሙ የጸጥታ ተቋማት ከወትሮ ሁሉ በተጨማሪ የመጀመሪያው ጉዳይ ሰላም የማስፈን፣ የህግ የበላይነት የማረጋገጥ፣ የዜጎችን በተለይም ደግሞ የከተማችን ነዋሪና እንግዶችን በሰላም ወጥተው በሰላም እንዲገቡ የማስቻል፣ በዓሉን ፍጹም ሰላማዊ በሆነ መንገድ እንዲያከብሩ የማድረግ እሱ ብቻ ሳይሆን በተለይ ከተማችንና ዙሪያው ከፍተኛ የሆነ የቱሪስት መስህብ የሆኑ ቦታዎች አሉ። በርካታ የመዝናኛ ቦታዎች አሉ። በእነዚህ ቦታዎች ላይ ጎብኚዎች ሴኪሪቲ ተሰምቷቸው ያለምንም ስጋት ልክ ከዚህ ቀደም ስናከናውነው በነበረው መንገድ ሰላማዊ በሆነ መንገድ እነዚህን የጉብኝት የመዝናናት አጠቃላይ ቦታዎችን የማየትና በዓሉን ታድመው በሰላም እንዲመለሱ የማድረግ ስራ ከጸጥታ ተቋሙ ትልቅ ሚና ይጠበቃል። ይህን ሚናውን እየተወጣ ያለበት ሁኔታ ነው ያለው። እሱ ብቻ ሳይሆን ከእኛ እቅድ ጋር በተያያዘ አብረን በተቀናጀ መንገድ የምንፈጽማቸው ሌሎች ተቋሞች ከትራንስፖርት አገልግሎት አሰጣጥ ጋር ተያይዞ የአገልግሎት ሰጭ ተቋማት ማለት የመብራት፣ የውሃ፣ የስልክ አገልግሎት የሚሰጡ ተቋማት፣ እነዚህ ተቋማት ደህንነታቸው ተጠብቆ ለሕዝብ አስፈላጊውን አገልግሎት እንዲሰጡ የማስቻል ስራ በንቃት እየተፈጸመ ያለበት ሁኔታ ነው ያለው። ስለዚህ ከነዚህ ተቋሞች አኳያም የአስቸኳይ ጊዜ መልስ የሚሰጥ ግብረ ኃይልም ተቋቁሟል። ፎር ኤግዛምፕል የመብራት ችግር ቢገጥም፣ የስልክ ችግር ቢገጥም፣ የውሃ ችግር ቢገጥም፣ ኢቨን የእሳት አደጋ ሆነ ቦታ ላይ ሀፕን ቢያደርግ ይህንን ሪቨርስ ሊያደርግ የሚችል ፈጥኖ መልስ ሊሰጥ የሚችል ግብረ ኃይል ተቋቁሞ በዛ መንገድ ሁሉም ተቋሞች የዚህ የጸጥታ ኃይሉ ኮሚቴ ሆኖ በጋራ እየፈጸም እያከናወን ያለንበት ሁኔታ ነው ያለው። ስለዚህ በተቀናጀ መንገድ ይህ ግብረ ኃይል እነዚህን ሁሉ እያከናወነ በዓሉ ፍጹም ሰላማዊ የሆነ ለእንግዶች የተመቸ ከተማ ለማስቻል የቅድመ ዝግጅት ስራዎች ተጠናቀዋል። በተግባርም ተልእኮዎች እየተፈጸሙ ያሉበት ሁኔታ ነው ያለው ማለት ነው።
የጸጥታ ማቅራችን አመት ሙሉ ስናከናውናቸው ለበዓሉ ብቻም ሳይሆን አጠቃላይ ከተማችን ሴኩሪቲ የተመቻ አድርገን ለልማት ምቹ ሁኔታ መፈጠርበት ለኢንቨስትመንት የተስተካከለ አካባቢ መፍጠር በሚንችልበት ሁኔታ የጸጥታ ስራዎችን ስናከናውን ከርመን አላመት ሙሉ። በዚህ መሰረት በተለይ ደግሞ በበዓላት ወቅት ከተማችን ሰላም እንዲሆን ለማስቻል የመጀመሪያው ጉዳይ የጸጥታ ማቅራችን አደረጃጀትና የህዝብን አደረጃጀት አቅም የመጠቀም ጉዳይ ነው። በዚህ አግባብ የጸጥታ ማቅራችን እስከ ቀበሌ ድረስ ተደራጅቶ የከተማዋን ቁልፍና መለስተኛ በሮች፣ የህዝብ መሰብሰቢያ ቦታዎች፣ ልዩ ልዩ ሃይማኖታዊና ሃይማኖታዊ ያልሆኑ ተቋማትን፣ የፋይናንስ ተቋማትን፣ የንግድ ተቋማትን እና የእምነት ተቋማትን በንቃት 24 ሰዓት እንዲጠበቁ እየተደረገ ያለበት ሁኔታ ነው ያለው። በዚህ መሰረት ተግባሩ ተጠናክሮ እየቀጠለ ያለበት ሁኔታ ነው ያለው። ሁለተኛው የከተማችን ህዝብ በሚኖርበት ቀበሌ በሚኖርበት መንደር በብሎክ ተደራጅቶ አካባቢውን ሌት ተቀን የመጠበቅ አካባቢውን ሴፍ የማድረግ እሱ ብቻ ሳይሆን ለአካባቢው ሰላም መስፈን ለአካባቢው ከወንጀለኞች ነጻ ለማድረግ ያመች ዘንድ በብሎክ የተደራጀ የህብረተሰብ ክፍል በየአካባቢው መብራት የማብራት በአንድ ቤት አንድ አምፖል የማብራትና አካባቢውን ጽዱ የማድረግ አካባቢውን ለእይታ የሚማርክ ማድረግ ከተማችን የሞቀ የደመቀ እንዲሆን የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። በዛው ልክም ደግሞ ለወንጀል መከላከል ስራችን ምቹ ሁኔታ እንዲፈጠር የማስቻል ስራ በስፋት እየተሰራ ያለበት ሁኔታ ነው ያለው። እንግዲህ ከዚህ ጋር በተያያዘ የከተማችን አስተዳደር ምክር ቤቱ ያወጣቸው ልዩ ልዩ አስገዳጅ ህጎች አሉ። በዚህ መሰረት የመጀመሪያው ጉዳይ በከተማችን ከጸጥታ ኃይሎች ውጭ ማንም አካል ትጥቅ ይዞ መንቀሳቀስ አይችልም፣ ጦር መሳሪያ ይዞ መንቀሳቀስ አይችልም። ይሄን ቶታሊ በዚህ አመት 100% ሊባል በሚችል መንገድ ተግባራዊ አድርገን ከተማችን ላይ ምንም አይነት የጦር መሳሪያ እንቅስቃሴ የማይታየበትና የማይከሰትበት ደረጃ ላይ የደረሰበት ሁኔታ ነው ያለው። በዚህ መሰረት የጸጥታ መዋቅራችን ጠንከር ያለ እንቅስቃሴ እያደረገ ያለበት ሁኔታ ነው ያለው። እሱ ብቻ አይደለም፣ የከተማችን ህዝብም በተለይም ወጣቶች እንዲህ አይነት እንቅስቃሴ በሚያዩበት ሰዓት ፈጥነው ለጸጥታ መዋቅሮች መረጃ የመስጠት እንዲህ አይነት ጦር መሳሪያ ለምሳሌ ከበረሃ ወደ ከተማ ሲመጡ ትጥቅ ይዘው የሚመጡ ግለሰቦች የጸጥታ ኃይሎችን በሚያዩበት ሰዓት ጥቆማ የመስጠትና የማረጋገጥ በፍጥነት ደግሞ የያዙትን ትጥቅ ወደ ቤታቸው እንዲያስገቡ የማድረግ ስራዎች እየተሰሩ ነው ያሉት። በዚህ ወጣቶች የበኩላቸውን አስተዋጽኦ እያበረከቱ ያሉበት ሁኔታ ስላለ በዚህ አግባብ አስፈላጊውን እርምጃ እየተወሰደ ፍጹም ነጻ በሆነ መንገድ ከተማችን ሰላም የሰፈነባት እየተደረገ ያለበት ሁኔታ ነው ያለው ማለት ነው። በጣም ጥሩ። እንግዲህ የጥምቀተ በዓል ሲከበር የመጀመሪያው ጉዳይ ከጥምቀት ከተራቀን ጀምሮ የጸጥታ መዋቅራችንና ልዩ ልዩ አደረጃጀቶች በጋራ ተቀናጅተው ታቦታት ከመንበራቸው ወጥተው ወደ ማረፊያ ቦታቸው በሚሄዱበት ጊዜ አስፈላጊው የፍተሻና የጥበቃ ስራዎች ይከናወናሉ። በዚህ መሰረት በተለይም ደግሞ የፍተሻ የጥበቃ ስራውን የሚያከናውኑ የተለዩ የጸጥታ ኃይሎች አሉ። ከጸጥታ ኃይሎች ጋር ደግሞ አብረው የሚያግዙ በልዩ ልዩ አደረጃጀት ስር ያሉ የከተማችን ወጣቶች የፍተሻ ስራውን፣ የጥበቃ ስራውን፣ የኢንተለጀንስ ስራውን አብረው በጋራ ከጸጥታ ኃይሉ ጋር ተቀናጅተው ይሰራሉ። ይህን ስናደርግ ታቦታት ከማንኛውም የጦር መሳሪያ እንቅስቃሴ ነጻ ሆነው በሰራዊታችን በልዩ ልዩ አደረጃጀት ውስጥ ባሉ ወጣቶች ታጅበው ሰላማዊነታቸውን ጠብቀው ወደ ታቦት መውረጃቸው ይወርዳሉ። ከታቦት መውረጃው አካባቢም ዙሪያው በጸጥታ ኃይሎች እና በሌሎች ልዩ ልዩ አደረጃጀቶች በጋራ የሚጠበቁ ይሆናል። ወደ ጥምቀተ ባህሩ ማንኛውም ሰው አይደለም ተተኳሽ ነገር ይቀርና ስለት ያለው ነገር ይዞ መግባት አይችልም። ይህን ይዞ እንዳይገባ ለማስቻል ደግሞ የተጠናከረ የፍተሻና የቁጥጥር ስራ ይደረጋል። በዚህ የምናሰማራቸው በርካታ የሰው ኃይል እናሰማራለን። ዙሪያውም በጥበቃና በፍተሻ የተጠናከረ ሆኖ እንዲጠናቀቅ ሁሉን ዝግጅት አጠናቀን በዚህ አግባር ተግባሮች የሚፈጸሙ ነው የሚሆነው። ስለዚህ በአጠቃላይ ከማንኛውም ባዕድ እንቅስቃሴ ነጻ በሆነ መንገድ ስምሪታችን አጠናቀን አጠቃላይ በዓሉ ሰላም ሆኖ እንዲከናወን የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። ያው እንግዲህ እንደሚታወቀው የጎንደር
ጥምቀት በጎንደር ሲከበር ከሀገራችን ከሁሉም ክልሎች በርካታ ህዝብ ወደ ጎንደር ይገባል ይከተማል። ሀገራችን ውስጥ ብቻ ሳይሆን በመላው ዓለም በተለይም ደግሞ በአውሮፓና በአሜሪካ በርካታ ትውልደ ኢትዮጵያውያንና የውጭ ሀገር ጎብኚዎች ወደ ጎንደር ይከተማሉ። ስለዚህ የእንግዳ አቀባበሉን በተመለከተ ህዝባችን ከምንም በላይ የቆየ ታሪክ አለው፣ የነረ ባህል አለው። አሁንም በአዲስ መልክ የመስተንግዶ እና የእንግዳ አቀባበል ስርዓቱን በስፋት እየተሰራ ያለበት ሁኔታ ነው ያለው በልዩ ልዩ ተቋማት። ስለዚህ ከኛ ተቋም አኳያ በተለይም ደግሞ የትራንስፖርት ዘርፉን የተሳለጠ አገልግሎት እንዲሰጥ፣ የትራፊክ እንቅስቃሴው ፍጹም ጤናማ እንዲሆን በማስቻል ረገድ ይህን አደረጃጀት የሚመሩ አመራሮች ተቋቁሞ ራሱን የቻለ ኮሚቴ የቅድመ ዝግጅት ስራዎችን አጠናቆ ወደ ተግባር ተገብተናል። በዚህ መሰረት በርካታ ተሽከርካሪዎች አገልግሎት የሚሰጡ አሉ፣ የታክሲ የባጃጅ ተቋማት አሉ። የእነዚህ ተቋማት አመራሮች ግልጽ ኦሪንቴሽን ተሰጧቸው በመንገድ ትራንስፖርት አማካኝነትና በትራፊክ ዘርፉ አማካኝነት ወደ ተግባር ገብተው የቅድመ ዝግጅት ስራዎች ሰርተዋል። አሁንም እየገቡ ያሉ እንግዶችንም በዛ መንገድ አገልግሎት እየተሰጠ ያለበት ሁኔታ ነው ያለው። ስለዚህ በዚህ አጋጣሚ የባጃጅና የታክሲ አሽከርካሪ ባለንብረቶችና ማህበራት አስፈላጊውን አገልግሎት ለመስጠት ከመቼውም ጊዜ በላይ ቁርጠኛ መሆን ያስፈልጋል ስል የመጀመሪያው ጉዳይ ቅን የሆነ አገልግሎት መስጠት ያስፈልጋል፣ ታማኝ መሆን ያስፈልጋል። በዚህ መሰረት አስፈላጊውን አገልግሎት ሰጠው አስፈላጊ የሚባለውን ህግና አሰራር የተቀመጠለትን ክፍያ የማስፈጸም ተግባር መፈጸም ይጠበቅባቸዋል። ስለዚህ አልፎ አልፎ የሚከሰቱ ከታሪፍ በላይ የማስከፈል ከተፈቀደለት ስምሪት ውጭ የመንቀሳቀስ ጉድለቶች ይስተዋላሉ። እነዚህን በፍጥነት ለማረም አስቸኳይ ኦፕሬሽን ይደረጋል። በዚህ መሰረት መላው የከተማችን ህዝብ እንዲህ አይነት እንቅስቃሴ የሚያደርጉ አካላትን እንዲታረሙ የማድረግ አስፈላጊውን ጥቆማ የመስጠት በዚህ አግባብ ለእንግዶቻችን የተመቸች ከተማ፣ ለእንግዶቻችን የተመቸ የትራንስፖርት አገልግሎት መስጠት ስለሚጠበቅብን በግብረ ኃይልም ገምግመን ያስቀመጥናቸው አቅጣጫዎች ስላሉ በዚህ አግባብ የታክሲ አሽከርካሪዎችና የባጃጅ አሽከርካሪዎች እንደ ወትሮ ሁሉ የተሻለ ስነ ምግባር ተላብሰው እንግዶቻቸውን ተቀብለው የጎንደርን ህዝብ መለያ የሆነው የእንግዳ ተቀባይነት ኩሩ ባህል ኩሩ ባህሪ እንዲያንጸባርቁ አደራ ማለት እፈልጋለሁ።